የዲያስፖራ ማህበረሰብ ከመቸውም ጊዜ በላይ እጅ ለእጅ ተያይዞ ኢትዮጵያ የግጥማትን ፈተናዎች አሸንፋ እንድትሻገር የኢትዮጵያ አሜሪካውያን የዜጎች ምክር ቤት እየሰራ ይገኛል የኢትዮጵያ አሜሪካውያን የዜጎች ምክር ቤት የህዝብ ግንኙነት ዳይሬክተር አምሳ ሉካሳው ምዕራባውያን በኢትዮጵያ ላይ የሚያደርሱት ጫና የራስን ጥቅም ከማስጠበቅ መነጨ እንጂ ለኢትዮጵያ አስበው እንዳልሆን ይናገራሉ የምዕራባውያን ዋነኛ ፍላጎት በኢትዮጵያ ታዛዥ መንግስት ማቆም መሆኑን ጠቅሰው ነገር ግን አሁን ላይ በኢትዮጵያ ያለው መንግስት ለሀገር ለዋላዊነት ለዜጎች ክብር የሚሰራ መሆኑን ተናግረዋል የኢትዮጵያ መንግስት ያለምንም ጣልቃ ገብነት የራስን ችግር በራ አቅም መፍታት የሚል አዲስ ህሳቤ ይዞ መምጣቱን ለምዕራባውያን ብዙ የተመቸ ሆኖ አልተገኘም ነው ያሉት ከዚህ አኳያ ምዕራባውያን የተቻላቸውን ጫና በማድረግ የኢትዮጵያ መንግስት አቋም ማስቀየር እንደሚሹ አብራርተዋል አይደለም የኢትዮጵያን ሰላም ምናምን እንትን አይደለም ግን ታዛዥ መንግስት ይፈልጋሉ አሁን ደግሞ ያለው ኢትዮጵያ ለውጡን እንትን እያደገው ያለው መንግስት ደግሞ ድግኒቲ ይፈልጋል እንደ ለዋላዊነት ሀገራችንን ራሳችን መምራት እንፈልጋለን የራሳችን ችግርን የራሳችን ሶሉሽን ይዘን እንመጣለን የሚል አቋም ስላለ እሱንን ብዙ አልወደዱትም ያ ደግሞ አፍሪካኖች አልተለመደም አዲስ ነገር ነው ቴስት እያደረግን ያለ ነው በነገራችን ላይ የራሳችን ችግር በራሳችን የመፍታት እኛ ለአፍሪካን ወንድሞቻችን የምናገረው ያ ነው ኢትዮጵያ ለአፍሪካ ቀንድ ሰላም መስፈን ከፍተኛ ሚና ያላት መሆኑን የገለጹት አቶ አምሳሉ በኢትዮጵያ ላይ ጫና መፍጠር ቀጠናው እንዳይረጋጋ ያደርጋል ብለዋል በአለም ጂኦ ፖለቲካ ስትራቴጂክ ሚና ያለው የአፍሪካ ቀንድ ቀጠና አለመረጋጋት ከአፍሪካ በተጨማሪ ምዕራባውያንንም እንደሚጎዳ ነው የተናገሩት አሸባሪው የህዋት ቡድን ትንኮሳዎች ደግሞ በአፍሪካን ቀንድ ሰላም እንዳይሰፍን እያደረገ መሆኑን ገልጸው ከዚያ አኳያ ሽብር መወገድ ለቀጠናው ዘላቂ ሰላም ሚናው የጎላ መሆኑን አሜሪካን ጨምሮ ምዕራባውያን እንዲገነዘቡት እየሰራ ነው ብለዋል የሪጅኖ አለመረጋጋት ለነሱም ይጎዳቸዋል ይህንን ነው እኛ እየነገርን ያለ ነው ህዋት ካልተወገደ ሪጅኑ ሰላም አይፈጥርም እውነት ለመናገር ማለት ነው ስለዚህ ያንን ነገር አፕሪሽት አድርገው ለዓለም ፖለቲክስ መለወጥ እንደ ጥሩ አጋጣሚ ማየት እንደሚገባቸው የማስረዳት ስራ እየሰራ ነው ማለት ነው የኢትዮጵያ አሜሪካውያን የዜጎች ምክር ቤት አሸባሪ ህወሀት ቡድን የራሱን ህይወት ለማቆየት ታላላቅ ተስፋ ያላቸው ህጻናትን በጦርነት እየማገደ መሆኑን የዓለም አቀፍ ማህበረሰብ እንዲገነዘበው እየሰራ መሆኑንም አንስተዋል የምክር ቤቱ አባላት በቅርቡ በአሜሪካ ኮንግረስ የጥቁር አሜሪካውያን አባላት ጉባኤ ሰብሳቢ ከሆኑት ካሪን ጋር ባደረጉት ውይይት የህወሀት አሸባሪ ቡድን ህጻናትን በጦርነት እያሰለፈ መሆኑን በሚመለከት አስፈላጊው መረጃ መስጠታቸውን ገልጸዋል የምክር ቤቱ አባላት አሜሪካ ዓለም አቀፍ ወንጀል እየፈጸመ ካለው የሽብር ቡድን ጋር መተባበር እንደሌለባት አጽኖ ሰጥተው መናገራቸውም ነው አቶ አምሳሉ የገለጹት የአባለም አቀፍ ወንጀል መጠየቅ አለበት የዋት ሰዎች ይህንን ነገር የሚያደርጉ ሰዎች በሰብአዊ መብት ጥሰት ብቻ ሳይሆን ይ ጂኖሳይድ ነው እንዳለ ንትን ብታደርገው ማለትና ይህንን ለኮንግረስ አባላት ለአሜሪካን ኮንግረስ አባላት ወይም ለብላክ ካከስ ሊደር ለሆኑት ኮንግረስ ውመን ኬረምባስ ይህንን ነገር አስረድተ ናቸው። ኤቪደንሱን ሁሉ ሰጠናቸው ሊያዩ ተስማምተናል በዚህም ኢትዮጵያ በሚመለከት የአሜሪካ መንግስት ያወጣው የውሳኔ ሀሳብ ችአርኤ ኤስ አራት አርባ አምስት ሳይጸድቅ እንዲዘገኝ ማድረግ መቻለንም ጠቅሰዋል አሜሪካ የኢትዮጵያ ወዳጅ እንጂ ጠላት አይደለችም የሚሉት አቶ አምሳሉ በኢትዮጵያ ላይ ጫና እንዲፈጠር የሚፈልጉ በባይደን አስታድር ውስጥ ያሉ ጥቂት ግለሰቦች እንጂ የአሜሪካ ፖለቲከኞች አይደሉም ብለዋል የገጠመን ችግር ወቅታዊ በመሆኑ እጅ ለጅ ተያይዘን መስራት አለብን ሁኔታዎች በጥሩ መልኩ እየተቀየሩ ነው ብለዋል ዳስፖራው እጅ ለጅ ተያይዞ ለኢትዮጵያ እየሰራ መሆኑን ገልጸው በአሜሪካ የሚኖ የሀገሩ አፍሪካውያን ከኢትዮጵያ ጎን መሆናቸውን በተግባር እየገለጹ መሆኑን ጨምረው ገልጸዋል ወቅታዊ ፕሮብሌም ነው ኢትዮጵያኖች እጅ ለእጅ መያያዝ መቻል አለብን መደናበር የለብንም አሁን ያለው የዲፕሎማሲ እንትን እየተለወጠ ነው ኢንፋክት ስለዚህ ተስፋ የሚያስቆርጥ ነገር የለም እሱንን ደግሞ ዲያስፖራው ተሰባስበን በአሁኑ ሰዓት ልዩነታችን ወደ ጎን አድርገን የሚመጣውን ምርጫ ኢትዮጵያን የጎዱ ፓርቲዎች እንዳይመረጡ በማድረግ ለመስራት ቆርጠን ተነስተናል እኛ ኢትዮጵያኖች ብቻ አይደለም በነገራችን ና ኤርትራያኖችም አሉ በሀገር ውስጥ ያሉ ኢትዮጵያውያን አንድነታቸውን በማጠናከር ለሀገራቸው ብርታት መሆን ይኖርባቸዋል ብለዋል